የመገናኛ ብዙሃን ፖሊሲ ከሁለት ወራት በፊት እንደጸደቀ ይታወቃል አዋጁ ደግሞ በዛሬ ለትም እንደዚህ ተግባራዊ እንዲሆን ተወስኗል ምናልባት በሚዲያ ውድገት ፖሊሲው አለመኖሩ ወደኋላ እንድመለስበት ና አዋጁን ስለምናገኘው ማለት ነው የነበረውን ክፍተት እንደምን አሳይቷል የሚለውን ነገር እስኪ ኢትዮጵያ የኢትዮጵያ ራሱን የቻለ የመገናኛ ብዙሃን ፖሊሲ እስከ ቅርብ ጊዜ ድረስ አልነበራትም በተለያዩ በሌሎች የፖሊሲ ማዕቀፎች ውስጥ ጥቅልል ያሉ ውሳኔዎች ነበሩት መንግስት ነገር ግን ራሱን የቻለ ለሴክተሩን በጣም ሁሉንም አቀፍ በሆነ መንገድ አንድ የመገናኛ ብዙሀን ዘርፍ እንደ ዘርፍ እንዴት ብሎ ሊያድግ ይችላል ምን አይነት ሚና ሊኖረው ይገባል ምን አይነት ሀላፊነቶች ሊኖሩት ይገባል ሊያገኛቸው የሚገቡስ ከሚጫወተው ሚና ጋር በተገናኘ ምን አይነት ድጋፎች ሊሰጡት ይገባል የሚሉትን የመሳሰሉትን ሰፋ ባለ መንገድ በፖሊሲ ማዕቀፍ ደረጃ አለመኖሩ ትንሽ ክፍተት ፈጥሮ ቆይቷል ለበርካታ አመታት አሁን ግን ይሄ የመገናኛ ብዙሀን ፖሊሲና ህጉ ጎን ለጎን እየተረቀቀ ነበር የቆየው እንደምታቀው የዚ ላለፉት ሁለት ዓመታት በጠቅላይ አቃቢ ስር የህግና ፍትህ ጉዳዮች አማካሪ ጉባኤ ምክር ቤቱ በሱ ስር የተዘጋጁ ህጎች ሲረቀቁ የመገናኛ ብዙሀን ፖሊሱ ጎን ለጎን መጣና ከሱ ጋር አንድ ላይ ለማጽደቅ በሚል ነው የዘገየው እንጂ ከምርጫ ህጉ ጋር ከሲቪል ማህበራት ና ከጸረ ሽብርተኝነት ህግ ጋር አብሮ የተዘጋጀ ህግ ነበረ ስለዚህ የህጉ በራሱ ከፖሊሱ ጋር ተናቦ ለመምጣትና ፖሊሱ ደግሞ ከዚህ በፊት የነበረውን የፖሊሲ ክፍተት ለመጀመሪያ ጊዜ ወጥቶ የዘርፉን ሚና በግልጽ የለየ መንግስት በምን ጉዳይ ላይ አብሮት ሊሰራ እንደሚችል በምን አይነት ጉዳይ ላይ ሀላፊነት እንደሚሰማ በዛ ዘርፍ ላይ ተዋናይ ሊሆኑ ለእያንዳንዱ ጉዳዮች ጥቅል ሊሆኑ ሀሳቦችን ና ለየዘርፉ ደግሞ ተፈጻሚ የሚሆኑ የፖሊሲ አቅጣጫዎችን የያዘ ከዚህ ቀደም ከነበረው አሳሪና መገናኛ ብዙሀንን መንግስት ለሚፈልገው ጉዳይ ብቻ የሚጠቀማቸው መሳሪያዎች ከመሆን ነጻ ሆኖ ኃላፊነቱን የሚወጣ ነገር ግን የዛ ነው ያህል ደግሞ በነፃነት የሚንቀሳቀስና መንግስትንም ጭምር ተጠያቂነት የሚያደርግ የራሱ ህልውና ያለው የሚመስል በአዲስ መንፈስ የተዘጋጀ የመገናኛ ብዙሀን ፖሊሲ ነው ከዚህ ቀደም ቀደ መልካም እንግዲህ የመገናኛ ብዙሀን አዋጅ አርቃቂ የጥናት ቡድን ሰብሳቢ እንደመሆነ መጠን ወደ አዋጁ እንድመለስና ምን ምን ነገሮችን አካቷል ለመገናኛ ብዙሀን ነፃነት ከአፈና ወጠው ሙያውን በሚገባ መንግስትና ህዝብን ለማገናኘት በሚለው አንደኛው አንጓ እንደዚሁም ተከታታይ የሆኑ ሀሳቦችን ጋዜጠኞች ከማህበረሰቡ ጋር ለመስራት ያላቸውን ሀሳብ በምን መንገድ እንዲያንጸባርቁ እድል ይሰጣል አንደኛ ቅድም እንደተባለው ከዚህ ቀደም የነበሩት የህግ ማዕቀፎች በአብዛኛው መንግስት አላስፈላጊ የሆነ ጣልቃ ገብነቶችን ለመግባት የሚያስችለው ና ለመገናኛ ብዙሀን ነጻነት አፋኝ የሆኑ ስራዎቻቸውን በአብዛኛው የሚገቱና በተግባርም እነዛኑ ነገሮች ያመራ እንደነበረ ይታወሳል በዚህ በለውጡ ሂደት የመገናኛ ብዙሃን ህግ ማዕቀፍ እንደገና እንዲሻሻል ሲሰራ ከአለም አቀፍ ኢትዮጵያ ካለባት አለም አቀፍ የሰብዊ መብት ስምነቶችና ና ሌሎች ስምነቶችን ጋር በተስማማ መንገድና ለዘርፉ እድገት አመቺ በሆነ መንገድ ቅድም እንደተባለው ሀላፊነቶቹን በአግባቡ ማስቀመጥ የዛ ያህል ደግሞ የሚገባውን ጥቅሞቹንና መብቶቹን በተመጣጠነ መንገድ ለማስቀመጥ በሚጠቅ መንገድ አንደኛ ድንጋጌዎቹ ከዚህ በፊት የነበሩትን አምታች እና አሻሚ የነበሩትን ገለጻዎች እጅግ በጣም እና ለመስፈር በሚመቹ መንገዶች እንደገና የማስተካከል ከዓለም አቀፍ ደረጃዎች የተሻለ ተሞክሮ ካላቸው ሀገሮች ጋር የተጣጣመ እንዲሆን ከማስቻል ባሻገር የመገናኛ ብዙሀንን ዘርፍ የሚቆጣጠረውን ተቋም ከዚህ ቀደም በዋነኛነት የኢትዮጵያ ብሮድካስት ባለስልጣን የምንለውን ተቋም የኢትዮጵያ የመገናኛ ብዙሀን ባለስልጣን ብሎ በብሮድካስት ሚዲያ ብቻ ሳይሆን የህትመት ሚዲያውንና ኦንላይን ሚዲያውን እንግዲህ በተወሰነ መንገድ የማህበራዊ ሚዲያን አንዳንድ ጉዳዮች ገቨርን የሚያደረግ ነው ነገር ግን የማህበራዊ ሚዲያን በዚህኛው አዋጅና በሌሎችም ጉዳዮች የሚሸፈን ሁኖ ወደፊትም ራሱን የቻለ ህግ ሊወጣበት ይችላል እሱን ተቋም እነማን ይመሩታል በአቅም በብቃት ደረጃ ገለተኝነታቸው እንዲጠበቅ ከፖለቲካም ሆነ ከተለያዩ ከኢኮኖሚ ጉዳዮች ላይ ጫና እንዳይደረግባቸው የሚመረጡበትን ሂደት ተሳትፎ የሲቪል ማህበራትንና የተለያዩ የህብረተሰብ ክፍሎችን ውክልና ያረጋገጠ የህዝብ መገናኛ ብዙሀን ኢቢሲን ጨምሮ እንዴት መስራት እንዳለባቸው እና የፖለቲካና የመሳሰሉ የሀገሪቷን ዳይቨርሲቲ በአንጸባረቀ መንገድ እንዴት አድርገው መመራት እንዳለባቸው አጥፊ ቢገኝ ባለሙያም ሆነ የመገናኛ ብዙን ተቋም ከዚህ በፊት ይቀጣ እንደነበረው በአንድ ጊዜ ሀርሽ የሆኑ ውሳኔዎች መውሰን ሳይሆን በየጊዜው እያደገ ሄድ ከቅጣቱ ጋር ከማስጠንቀቂያ ጀምሮ አስተዳደራዊ የሆኑ ውሳኔዎችን እንዴት እንደሚወሰኑ በግልጽ ያስቀምጣል ከዛ ውጪ ማንኛውንም አይነት ውሳኔ ልትሞግት ብትፈልግ በቦርዱ ላይ መጀመሪያ ያቅርበ እሱ ውሳኔም ካላረካ በፍርድ ቤት ሁሉ አስቀርቦ መፍትሄ ለማግኘት የሚያችል ነው ስለዚህ በአጠቃላይ ከመብቶቻቸውና ከግዴታዎቻቸው አንጻር እንዴት አድርገው መስራት እንዳለባቸው ደረጃውን የጠበቀ ህግ ከማውጣት አንጻር ከፍተኛ ሙከራ ተደርጓል መገናኛ ብዙሀን ላይ ተጽዕኖ እንዳይፈጥር ከዚህ በፊት የነበረው አይነት ግብግብ እንዳይፈጠር ና አዋጁን በማስፈጸም ረገድ ከመገናኛ ብዙሀን ከመንግስት የሚጠብቁ ሀሳቦች ይኖራል ብዬ አስባለሁኝ ሰብሰብ አድርገው እሱን የመጨረሻ ጥያቄ ይሆናል ዙሮ ዝሮ ከዚህ ቀደም እንግዲህ የመገናኛ ብዙን ቁጥጥር የሚመራው አካል የአንድ የመንግስት ልሳን በተለይ ከገዢ ፓርቲ ጋር በጣም ተያይዞ የቆየ ነው አሁን ላይ ከቦርዱ አወቃቀር ከውክልናው ጭምር የመገናኛ ብዙሀን ብቻ ሳይሆን የህዝብ ተሳትፎን ባረጋገጠ መንገድ የሚሰራ ለዛ የመገናኛ ብዙሀን አፈጻጸም አንድ ተቋም ብቻ ሳይሆን ተቋሙ ራሱ ተጠያቂነት ሊኖርበት በሚችልበት መንገድ የተደራጀ የመገናኛ ብዙሀኑን ዘርፎች ለምሳሌ ያህል የእርስ በርስ የቁጥጥር ስርአቱ የመገናኛ ብዙሀን እርስ በርሳቸው የሚገማገሙበትን መድረክ መንግስት እውቅና ሰጥቶ እንዴት አድርጎ ከባለስልጣኑ ጋር በጋራ እንደሚሰራ እውቅና ይሰጣል ሌሎች የሲቪል ማህበራትና በመገናኛ ብዙሀን ዘርፍ ላይ ቀጥተኛ ባለደርሻ ናቸው የሚባሉ አካላት ጋር የሚሰራበትን ማዕቀፍ ያስቀመጠ በመሆኑ ይህ የመገናኛ ብዙሀን ተቋም እንዲታገዝ ይሄ አዋጅም የተቋቋመለትን አላማ እንዲፈጽም የመገናኛ ጋዜጠኞቹ በራሳቸው ሊያደርጓቸው የሚገቡ ጉዳዮች ተቋማቱን በህብረትም በተናጠልም እንዲሁም ደግሞ በጉዳዩ ላይ ጥናትና ምርምር የሚሰሩ የሲቪል ማህበራት ፖለቲካ ፓርቲዎችም በተለያየ መንገድ የተሻለ የሚጠቀሙበት መገናኛ ብዙሀን ነው ከና ሀላፊነታቸው የተቀመጠ ስለሆነ ለመንግስት ብቻ የተተዋደ ለማፈጻጸሙ የተለያዩ አሻራቸውን ሊያሳርፉ የሚችሉ ተቋማት ሚናም በዚ አዋጅ ላይ ተገልጿል መልካም የመገናኛ ብዙሀን አዋጅ አርቃቂ የጥናት ቡድን ሰብሳቢ አቶ ሶሎሞን ጎሾ እዚህ ስቱዲዮችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው ምናመሰግነው Come shit on a lot